What's up everybody? ሽሞይ ቦይ ቶሚ እንደምን አላችሁ? እንግዲህ ዛሬ በድንቅ ቲቪ ከች ብያለሁ። አንዳንድ ምግብ አይኔ ላይ ተደርጎ ቀምሳለሁ። እስኪ አይመርዙኝም ቢያስባለሁ። ኮንቴንት ክሪኤሽን የጀመርኩት የዛሬ 10 11 ዓመት አካባቢ ነው። 15 ዓመት የነበረና ዩቲዩብን ዲስከቨር ባረኩ ሰዓት ነው። ዩቲዩብ ላይ ገንዘብ ሜክ ማድረግ እንደሚቻል ሳቅ ለፈን ነበር የጀመርኩት just ገንዘብ ለማግኘት ማለት ነውና መጀመሪያ ስል በስልና በዳንስ ቪዲዮዎች ነው የጀመርኩት። ከዛ ሳላስበው እንዲህ ያልኩ ትንሽ ፈኒ ነገር አለኝ ብዬ ስላሰብኩ ወደዚህ ገባሁ። መቀሌ ዩኒቨርሲቲ የነበርኩ የሰራሁት ቫይን ኮምፕሊሽን ነበር። እሱ ነው በጣም ቡስት ያደረገኝም ብዬ አስባለሁ። ከዛ ፊት ደግሞ ከአቢሲኒያ ቫይን የነበረው ብዙ ቪዲዮዎች እነሱም ቡስት አድርገውኛል ብዬ አስባለሁ። በጣም ወደው ምግብ ድርቆሽ ፍርፍር በጣም ነው የምወደው። መጣለው ሳይሆን ብዙ ማይመቸኝ ነው ይቅርታ ዶሮ ወጥ ከባል ቀንጨ መብላት ደስ አይለኝ ሱም ግዴታ ስለሆነ ሽንኩርት ሲበዛበት እኔ ምግብ አይመስለኝ ለዛ ነው ግን ዶሮ ወጥ ከባል ቀንጨ ለባል ድባብ ስለበላለው ከዛ ወጪ ምርጫ አይደለም እንትን ክራብ መብላት ፈልጋለሁ ጣሙን ያስጠላላቅም ግን መሞከር ፈልጋለሁ እንግዲህ መጀመሪያ ምግብ ልቀምስ ነው ምን እንደሆነ ነል ሺ ምንም አይታይም አንድ ይሄ ሳኑ ነው አይደለም ኦ እሺ ይሄ ምን ነው እሺ ሰላጣ ነገር ነው እዚህ አካባቢ ነው ያየው ሶፍት እሺ ጣሙን ተመቸኝ አልተመቸኝ እርግጠኛ ሆኜ አልመልስላችሁ እንዴ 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 ፓርቱ ስቀምሰው ይሄ ምንድነው ይባለው? ከሰላጣ ጋር ምንድነው ይባለው? ጎመን ዘር ነው ይባለው? አይደለም። ብቻ የሆነ ቃና አለው። እና እሱ ያቅለሸልሽ ይመጣ። ፈሮት ሶስተኛው። ሌላም አለው አብሮት? አደረ እኔ አትክልት ነኝ መሰለኝ እንደም እንደሆነ አላውቅም። እሺ እዚህ ጋር ነው ይጆአለ እይ ካሮት ነው መጀመሪያ የቀመስኩት አትክልትም ይመስላል አትክልትም ማለት አይመስልም ጣሙ ነው አትክልት ይመስላል አሪ እንጃ አሪ ሙሉ ሰላጣ ነው ይነሱ ሰላጣ ስለ ሰላጣ ሰላጣ ሲሆን እኔ ጎመን ዘር ምናምን ምንም አላገኘሁትማ ስማ ምግብ አላውቅም እኮ ምንድን ነው ይሄ ምንድን ቀምሻ አላውቅም እኔ መጀመሪያ ጊዜ ምን ደግሞ አይመስለኝ እኔ ብዙም አትክልት ላይ ብዙም ያን ያለኝ አልወድም አሁን አዎ ተመልሻለሁ ምክንያቱም ዩቲዩብ ቪዲዮ የኔ ቪዲዮ አለ ገብታችሁት ትንሽ ራሴ ላይ መስራት ፈልጌ ነበር አንዳንድ ችግሮች ነበሩ ድሪሜ ላይክ ፓሽኔ ዩቲዩብ ነው ከሌሎች ሶሻል ሚዲያ ፓሽኔ ያለኝ ዩቲዩብ ላይ ነው ኢንቨስተር ደግሞ እንደማወጣበት ዴዲኬሽን ሪዋርድ ዙም የለውም ግን ፓሽን ስለሆነ ነው የምሰራው እና ለተከታዮች እየሰል የተሻለ ነገር ለማምጣትም ለራሴም ጊዜ ሞስጪ ነው ለዛ ከእያንዳንዱ አስደናቂ የፈርኒቸር ስራው ጀርባ ውበትንና አስደማሚ ምቾትን በተላበሱ የቤት እቃዎች መደብር ውስጥ በጥንቃቄና በፍቅር ከተሰሩ ቤቶች ጀርባ አንድ ሚስጥራዊ ጥበብ አለ ለምሰራቸው ፈርኒቸሮች ከነ ጥራቱ ዘላቂ ድሜን ሰጥቶልኛል። ባንድ ይታ ብቻ የደንበኞቼ ልብ ትርትር የሚያደርጉ ምርቶች እንዲሸጥ ረድቶኛል። ለደንበኞቼ ቀንጡና ለኑሮ ተስማሚ የሆነ ስፍራ እንደፈጠረ ረድቶኛል። የፎ ምርቶቻችንን ቢፈልጉ ለመኝታው ለቢሮ ኦሆ ነይ
ለስቱዲዮ በፈለጉት መጠን ባዘዙን ጊዜ በራሳችን ትራንስፖርት ያሉበት ቦታ ከች እናረግልዎታል። ሹፌር እንጎ ቀስተዳመና አሁን ደሞ ወደ ቀጣይ ሚያዝ ነገር አለ በሹካና ሚያዘ አላስኩም ምንድን እንት ነው ኑድል ነገር ይመስላል ብሮኮሊ አለ እንት ውስጥ ብዙ ነገር ነው ያለው ሾርባም ይመስላል ምንድን ነው ዝንጅብል አለ ድንች ለሌላ ስኮን ከመሳችሁ ምግብ እኔ አላቆም የጎረስኩት መሰለኝ እዚው ማይመቸኝ ምግብ ሆኖ ወደ ላይ አሳን ሲፉድ ነኝ እንጃ ነኝ ካሰውጭ በልቼ አላቀም ሱሺ ሱሺ በልቼ አላቀም ነው ኦኬ ምንድን ነው ይቀመስ ይሄ ሙሽሽ የሚለው ምንድን ነው ይሄ ነው ቶፉ ኦ ኩንግፉ ፓንዳ ላይ shrimp አንጃኒ አቀምሻ ለቀ ግን አለርጂክ አይደለም አለርጂክ ምንም የለብኝም እስከ ምግብ ላይ ከወጣብኝ የነሱ ጥፋት ነው እናቴም አባቴም ሲቀልዱ እንደዚህ ናቸው ይብሳሉና maybe ከነሱ ነው ያስባሉ ይመሪያል ሙሉ ቤት እኔም ሹካሉ እሺ አፌን ሳትኩት ወጥ ነገር ነው ሽምብራታ መሰለኝ አንድ ምግብ ነው እዚህ ጋር አለ ገንፎ እንደ ገንፎ ነገር ነው እንትኑ ቻይ የስንዴ ገንፎ ይመስላል የስንዴ ቡላ አይደለም ብቻ ስንዴ ነው የገብስ አዎ የሆነ ቅንተን ቀምሻለሁ በርበሬ ነገር አለ ይሄ ገንፎ ማለት የሚደረገው ቅቤን በርበሬና ዘይቱ ተህሎ ተህሎ በልቻ አላቀ እንደግማለሁ ሁለተኛ ሙዚቃችንን ከአቢሲኒያ ቬን ጋር እየቀረጽን የሆነ ምንጨፍርበት ሳህል በጣም ሃይፕ ሆነንና ዮናታን ዘሎ ወንበር ላይ ቁጭ ሲል ወንበር ሰብራ ቃል ይወጣሉ ስካውም ያቋይ መስለኝ ወጣሉ ሌላ ደግሞ እንደዚሁ ብዙ ጊዜ ዮኒ ላይ ነው ሴ ሃፕ የሚያረጋውና ቀረጻ እንዲ እየቀረጽን መንገር ላይ ኢንተርቪው ምናምን በመንቀርጽ ሰዓት ላይ አንዷን ኢንተርቪው ላይ አረጋት በፊት ነው ገና እየጀመረን ባለ ሰዓት ግሊቴይካት ሲል እግዚአብሔር ስጥልኝ ብላለች እንደዚህ ፈሪ ፈሪ ሞመንቶች አሉ ማለት ከጓደኞቻችን ጋር በመናረገው ነገር አንዱ ሙድ ሲያዝበት አንዱ ባጠፋው ነገርናም እንዲ በዙሪያ ባሉት ነገሮች ወይ ደግሞ ሰው ላይ በመናየው ነገር ሐሳብ ይመጣልኛል እንግዲህ በድንክ ቲቪ ነበርን የቅምሻ ፕሮግራም ምን ይመስላል ቢቦይ ቶሚ ነበርኩ ይሄንን ፔጅ እንግዲህ አሁን ሰብስክራይብ ላይክ ሼር ማርጉት ይሄንንም እንደዛው ላያችሁ እንደታመሰግናለሁ በሌላ ጊዜ እንግዲህ በሌላ ቪዲዮ እንገናኛለን ይመስገን